አክብሮታዊ ሰላምታችንን አስቀድመን ሰላም ጤና ይስጥልን ክብራችንና ክብራን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለለቱ ያዝናቸው መረጃዎች ወደ እናንተ እናደርሳለን። በቀድሚያ ማንኳሮቹን ከደውን ስር ነቀል የሚመስል ዘመቻ ሙሉ በሙሉ ከማክሸፋችንን በላይ የጥላትን የኃይል ስምሪት በማዛባት ፖለቲካዊና ወታደራዊ መስቀልቅል ውስጥ አስገብተናል። የከተማ የፋኖን ልብስ በመልበስ የገባው ሰራዊት በፋኖ ተደመሰሰ። ከበባ አድርጋለሁ በሚል በትናንትናው ለት የገባው የሆነግ ብልጽግና መከላከያ አስቀድሞ ሲጠብቁት በነበሩ የአማራ ፋኖች ነው የተደመሰሰው። እንዲህ እንዳለ ሽንፈትን እያስተናገደ ያለው የአገዛዙ ጦር ፋኖ ኃይሎችን አልባሳት ለብሶ ዝርፊያና ግድያ እየፈጸመ መሆኑ ተገልጿል። ዝርዝሩን ይዘናል፣ የምታደምጡት ይሆናል። ታኒያ በአማራና ኦሮሚያ ክልሎች የቀጠሉት ግጭቶች በሲቪሎች ላይ ያስከተሉት ከባድ ተጽዕኖ እንደሚያሳስባት ገልጻለች። እና የተከበራችሁ አድማጭ ተመልካቾቻችን አብራችሁን ለመቆየት ከፈቀዳችሁ እነዚህና ሌሎች ተጨማሪ መረጃዎችን የምታደምጡ ይሆናል። ለቻናላችን አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ እንድትሆኑ በመጋበዝ ወደ ዝርዝር መረጃዎቹ እሸጋግራለሁ። ሰናይ ቆይታ። ፋኖ ልብስ በመልበስ የገባው ሰራዊት በፋኖ ተደምስሷል። በጎጃም ሰከላ ወደ አሸፋ ከበባ አደርጋለሁ በሚል በትናንትናው ዕለት የገባው የኦነግ ብልጽግና መከላከያ አስቀድሞ ሲጠብቁት በነበሩ የአማራ ፋኖ በጎጃም ፋኖች ዶጋ መድ አድርገውታል። የጎጃም አገው ምድር ክፍለ ጦር ተሊሊ ዘንገና ብርጌድ፣ ጊዮን ብርጌድ ከአምስተኛ ክፍለ ጦር ሶስት አመራሮችን ጨምሮ የአርዘናው ዳሞት ብርጌድ እንዲሁም የወዲት ወርቅ አባይ ብርጌድ አናብስቶቹ በተሳተፉበት ውጊያ ጠላት ተለብልቦ ከ98 በላይ ሙትና ከ61 በላይ ቁስለኛውን ታቅፏል። ከ1300 በላይ ተተኳሽም በነበልባሎቹ ተማርኳል። የሚገርም ሁኔታ የኦሮማው መንጋ ፎጣ ለብሶ የፋኖ ልብስ በመልበስ አቅጣጫ ለማስቀየር ቢሞክርም ሳተናው ፋኖ ጠብቆ ደምስሶታል። አማራ ፋኖ በጎንደር ጉና ክፍለ ጦር ራስ ጋይንት ብርጌድ ሳተናው ሻለቃ ከትናንትና በስቲያ ከደብረ ታቦር ወደ ጉና በጌ ምድር ሲያቀና የነበረውን የአገዛዙን ጦር ድባቅ መምታቱ ታውቋል። ኮሎኔል ጀዋር የተባለው የብልጽግና ተላላኪ አዛዥ በሚስጥር ያደረገው ንግግር ሾልኮ መውጣቱን ተከትሎ የፋኖ ኃይሎች በደብረ ታቦር በጉና በጌ ምድር መሀል እንጅባራ በተባለ ስፍራ በደፈጣ በኮሎኔሉ የሚመራውን ጦር አጥቅተዋል። በዚህም የፋኖ ኃይሎች በጦሩ ላይ ከፍተኛ ኪሳራ ያደረሱ ሲሆን ዙ 23 ተተኳሽን ጨምሮ ቀላል የማይባሉ ወታደሮችን ሙትና ቁስለኛ ሆነዋል ሲል የጉና ክፍለ ጦር ቃል አቀባይ ፋኖ ምረት አሳዬ ተናግሯል። ፋኖ ምረት አሳዬ አያይዞም የብልጽግና ጦር የፋኖን አልባሳት ለብሶ በደቡብ ጎንደር እንዳቢቴ ወረዳ ዘረፋና ግድያ ሲፈጽም ነበር ሲል ገልጿል። በወረዳው የሚገኙ ባንክ ቤቶችን ዘርፎ ጭኖ ከወጣ በኋላ ፋኖ ዘረፈ የሚል ፕሮፓጋንዳ ሲሰራ እንደነበረም ነው ቃል አቀባዩ የተናገረው። ይሁን እንጂ አሁን ላይ ፋኖ አካባቢዎቹን እያስተዳደረና የባንክ አገልግሎቱም እየተሰጠ መሆኑ ነው ያስታወቀው። እንዲህ እንዳለ አገዛዙ በአማራ ክልል ሙሉ ለሙሉ ባንክ ሊዘጋ ነው መባሉ ተሰምቷል። የአብይ አህመድ አገዛዝ አማራ ክልል ላይ ባንክ ለመዝጋት ባለደረጃ የተቀማጭ የብር መጠን እንዲቀንስ መታዘዙና ይህም የመዝጋት የመጀመሪያው ደረጃ እንደሆነ ለማወቅ ተችሏል። ቀስ በቀስ ሙሉ ለሙሉ ለመዝጋት ፖለቲካዊ አቅጣጫና ውሳኔ መወሰኑን ለመረጃ ምንጫችን የደረሰው መረጃ ያሳያል። ሌላኛው የፋኖ መረጃ ተሸጋግረናል። አባ ኮስተር ብርጌድ የሁለት ቀን የውጊያ ውሎ ልብ የሚያሞቅ ስራ መስራቱን አሳውቋል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው አባ ኮስተር ብርጌድ የፋኖ አባላትና ሶስተኛና አምስተኛ ኢንጂነር ተሾመ ሻለቃ በትናንትናው ዕለት ነሐሴ 15 ቀን በእነማይ ወረዳ ዲማ ጊዮርጊስ አካባቢ ከባድ ውጊያ ሲያካሂድ ውሏል። አባ ኮስተር ብርጌድ ውስጥ በዝምታ የሚታወቀው የትላንቱ ሪፐብሊክ ጋርዱ ያሁኑ የአባ ኮስተር የብርጌድ ዘመቻ መሪው 50 አለቃ ፋኖ መንበር አደመ በመራው ውጊያ በርካታ የብርሃኑ ጁላ ዙፋን ጠባቂ ከ33 በላይ የጠላት ኃይል ቁስለኛ ማድረጉን አረጋግጧል። ያ በባንዳነት ሲሳተፉ የቆዩ ሶስት የሚልሻ አባላት ከባድና ቀላል ቁስለኛ አድርጓቸዋል። የዲማ ጊዮርጊስ ገዳምን ለመታደግ ሲሉ የአባ ኮስተር ብርጌድ ሁለት የፋኖ አባላት በዚህ ውጊያ መስዋዕትነትን ከፍለው አልፈዋል። የዛዙ ዙፋን ጠባቂ ኃይል ነሐሴ 15 ቀን ከደብረ ወርቅ በቢቸና ጎበያ ቀይ ሸበል በረንታ ከ600 በላይ በርከት ያለ ኃይል በማስገባት በታላቁ ዲማ ጊዮርጊስ ገዳምን ለማውደም በዲማ ተራራማ ቦታዎችን ተቆጣጥሮ ያደረ ቢሆንም የበላይ ዘለቀን ስም የተጎናጸፈው አባ ኮስተር ብርጌድ የታላቁ ዲማ ጊዮርጊስን ገዳም ሊያውድም የመጣ በከባድ መሳሪያ በዙ 23 ሞተርና ዲሽቃ ሲደበድብ የዋለ ያደረውን የብርሃኑ ጁላ ዙፋን ጠባቂ ኃይል ጀግኖቹ የአባ ኮስተር ልጆች በትናንት
በትላንትናው ዕለት ናሲ 16 ቀን የሶማ ብርጌድን ይዘው ጠላትን እንደባብ ቀጥቅጠው ጠላትን ወደ ቢቻና ከተማ እንዲሰደድ አድርገውታል። ያባ ኮስተር ብርጌድ ዘመቻ መሪ ኮማንዶ 50 ለቃ መንበር አደመ እንዳስታወቀው ቢቻና ከተማ ተነስተው ወደ ዲማ ጊዮርጊስ ቀበሌ በጉዞ ላይ በነበሩ ያገዛዙ ዙፋን ጠባቂ ኃይሎች ላይ ቦይራ ጉሬዛም ቀበሌ ላይ ከመሽቱ 11 ሰዓት እስከ 1 ሰዓት ድረስ በተወሰደ አውደ ውጊያ ልብ የሚያሞቅ ኦፕሬሽን ማድረጋቸው ተሰምቷል። ላኛው መረጃችን ስንሸጋገር ሰበር የድል መረጃ ከወደ ጎንደር ተሰምቷል። ትናንትና ባልፋ ጠቁሳ ቀጠና በነበረ ትንቅንቅ የአማራ ፋኖ ጎንደር ዝበጌ ምድር ክፍለ ጦር ጣና ብርጌድ ከዲልጊ ከተማ በቅርብ ርቀት መኮንታ ላይ በነበረ የብልጽግናው ሰራዊት ካምፕ ላይ በወሰደው እርምጃ የመከላከያ መኮንኖችና የመስመር አጓጊዎችን ጨምሮ በርካቶችን ደምስሷል። ተረፈውም ከመዋጋት ይልቅ እግር ያውጭኝ ያለ ነፍሱን ለማዳን ሲሸሽ ተስተውሏል። በተመሳሳይ በሻውራ ከተማና አካባቢው በአማራ ፋኖ ጎንደር ዝበሻለቃ ሸጋጌታቸው የሚመራው ቋራ ኦሜድላ ክፍለ ጦርና በአማራ ፋኖ በጎንደር በኮማንዶ ሳሙኤል ባለድል የሚመራው አደዋ ክፍለ ጦር በጋራ በወሰዱት የማጥቃት እርምጃ በርካታዎችን የብልጽግና ሰራዊት ላይ ከፍተኛ ሰብአዊና ቁሳዊ ጉዳቶችን አድርሰዋል ተብሏል። የባንዲ እንዳለ የአማራ ፋኖ ጎንደር ዝጎንደሬው በጋሻው ክፍለ ጦር ከ160 በላይ የፋኖ አባላትን አሰልጥኖ ማስመረቁ ተነግሯል። ከነዚህ መካከለ 10 ኮማንዶዎች መሆናቸውም ነው ቃል አቀባዩ የገለጸው። ዚው በታላቅ ብቃት የሰለጠኑት ፋኖዎች የዙግ የክፍለ ጦሩና የብርጌዱ አመራሮች በተገኙበት በደመቀ ስነ ስርዓት ያካባቢው ማብረሰብ በተገኘበት መመረቃቸው ነው የተነገረው። ኢታሊያ በአማራና ኦሮሚያ ክልሎች የቀጠሉ ግጭቶች በሲቪሎች ላይ ያስከተሉት ከባድ ተጽዕኖ እንደሚያሳስባት ገልጻለች። ብሪታንያ ይህንን ስጋቷን የገለጠችው የዓለም አቀፍ ልማት ሚኒስትሯ ኤኒሊሲ ዶደስ ሰሞኑን በአዲስ አበባ ጉብኝት ባደረጉበት ወቅት አገራቸው ለኢትዮጵያ ሰላምና ጸጥታ በምትሰጠው ድጋፍ ዙሪያ ከውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ ጋር በተወያዩበት ወቅት ነው። ሚኒስትሯ ሁሉም የግጭቶቹ ተሳታፊ ወገኖች ግጭቶችን እንዲያበርዱና በሰላማዊ አካታች ንግግር ግጭቶችን እንዲፈቱም ጠይቀዋል። ሚኒስትሯ በሶማሊያ፣ ሱዳንና ደቡብ ሱዳን ሰላምና ጸጥታ ጉዳይ ዙሪያ ከአፍሪካ ህብረት ባለስልጣናት ጋርም ተወያይተዋል ስትል ዋዜማ ዘግባለች። የተከበራችሁ አድማጭ ተመልካቾቻችን እኛም ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ እንድትሆኑ በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ያገሬ ልጆች ሻሎም።